መተት ስንት አመት ነው ከገባ? ቆይቻለሁ። አሁን ግን ታድሼ ነው። ታድሰ? አዎ። ምን አጋጥኝ ተባልከው? በቃ ደስተኛ እንዳትሆን ልጇን ግደል ተባልኩ። ገደልኩ። ገደልኩ። የስንት ጊዜ ግዥ? የዘጠኝ ወር ልትወልድ ሳምንት ሲቀራት ብዙ ነገር ተዘጋጅታ ሁሉን ነገር ልብስ ሁሉ ገዝታ ልትወልድ ሳምንት ሲቀር ሆስፒታል ገባን። ልክ ሲወጣ እንቅ ገደልኩ። በቃ ጸጥ ጸጥ በቃ ጸጥ። ቆይ እኔ አሁን ያልገባኝ ለምን ወይን አንድ ወር እንደተጋገዘ በሁለተኛው ወይም በሶስተኛው ለምን አልጎደልከው? መግደል ካሰብክ ማለት ነው። እንዴ ዘጠኝ ወር ጠበቅከው? አንድ ወር ሁለት ወር ተራ ነገር እኮ ነው። እሺ ተራ ነገር እኮ። እንዴ ዘጠኝ ወር ጠበቅ? እንድትናደድ፣ እንድታለቅስ፣ እንድትናደድ። ተናደደች በጣም አለቀሰች። ምን አሳይተ ምትነሳኝ አለችው። ሄደችና እዚህ ጋር ያለው ሰውዬ ይሄ የዛሬው ቀን 27 ማን ነው? 27 የዛሬው ቀን እዛ ደብሮ እሱ ነው። ቡልቡላ ማን? ቡልቡላ መድኃኒዓለም። ሄደችና በቃ ምን አሳይተ ምትነሳኝ? ምን አልኩ አባ፣ ምን አልኩ አባ ነው የምትለው። ምን አንተ ብቻ እኮ ነው ያለኸኝ። ምን ተስፋዬ ልጅ ነው ግን በልጅ ምን አለች። እንኳን አንድ መንታ ሰጥሻለሁ አላት። ጠላቷን አሳያት በህልሟ። እሺ አሳያት። እሺ እኔ አላት እንኳን አንድ መንታ ሰጥሻለሁ አላት በህልሟ። እሺ ሁለት የወንድ ልብስና አንድ ሴት ልብስ አዲስ ገዝቶ በህልሟ ሰጣት። እሺ ይሄን ነው ሰጥሻለሁ፣ እንደዚህ አይነት ልጅ ሰጥሻለሁ፣ አዲስ ሰጥሻለሁ አላት። እሺ ከዛ ይሄ ግን የሰው ነው ያንተ ነው አለችው። እሺ ይሄ ከኔ እንዴት ይሆናል አላት። እንዴት ከኔ ይሄ ይሆናል ይሄ ሰው ነው አላት። አልቅሳ በቃ በህልሟ ነው የሚያወራት። አለቀሰችበት ሄዳ። እሺ በቃ የሰው ነን። ልጅ የላትም እስካሁን? አንድ አላት፣ የመጀመሪያ ልጅ። አሁን ሁለተኛውን ነው የገደል ነው። ሁለተኛው ልክ በዘጠኝ ወሩ ከዛ ምንድን ነው ተባለ ሐኪም ቤት። እሺ ግራ ገባቸውና መጨረሻ ላይ እምብርቱ ተጠቅልሎ ነው ባንገቱ አሏት። እሱን ያነቀው አሏት። እሱ ሲያንቀው ታፈነ ሞተ አሏት። ማይሆን ነገር በቃ አልተቀበለችውም። ግን እሺ ብላ ወጣች። ምን ታደርጋለች? ባሏስ አለ ይሰራል ይሰራል ይሰራል። የስራ ሰው ነው እሱ። ሌላ ነገር ምንም አያውቅም። ምንም በቃ ስራ አያሳ ስራ ነው። ሰራል ይሰራል። በቃ መለወጥና ለውጥ ነው የሚፈልግ። በቃ ለልጆቹ የሆነ ነገር ማስቀመጥ አለብኝ ብሎ ነው የሚያምነው። ጸሎት የለም በቃ ያው ጸልያል፣ ግን ብዙም አይደለም። ግን የስራ ሰው ነው። በቃ ይሰራል። መስራት በስራ ነው የሚያምነው። በቃ ሰርቼ ጥሩ ነገር በቃ ለልጆቹ ማውረስ አለብኝ። በቃ ከዘመኑ ጋር ልጆቹ ጥሩ ነገር እንዲሆኑ ፈልጋለሁ ብሎ በቃ ለልጆቹ ነው። በቃ ይሰራል። 24 ሰዓት ነው የሚሰራው ለስራ። ማታ ስራ ብትለው ይሰራል። እንኳን ቀን ለሊት ይሰራል። ልጁ ሲጠፋበት ምንም እንትን አጋ ይሁን አዘነ እንደሷ በቃ ያልጠበቀው ነገር ነው። ግራ ገባው። ምን ይላል? ዝም አለ። መንፈስ ሞና አላወቀም። እሷ ግን አወቀች። አረ ይሄ ማይተላከ ነው። ይሄ እኮ ከዘመድ የሚላክ ነው። ምን እንዴት ይጠፋኛል አለች። እንዴት በዚህ ትዳር ማይቀና ማናለት አለች። እና ታውቃቸዋለች ሚልኩባት። አዎ እና ስትላክ ምን እየተባልክ ነው የምትላከው? ደስታ ልጠቅ፣ ሰላም ልጠቅ። እሺ በቃ በጥብጥ፣ አጋጭ፣ አብላላ፣ አተራምስ፣ በቃ ሁሉን አድርግ። አተራምስ? አዎ አብላላ? አዎ ምን አብላላ? በቃ ነገር ማብላላት አለ አይደል? ቤት ውስጥ ዝም ብሎ ማፋጀት። በቃ ያና ከባሉ ዋጋ? አዎ ታፋጃቸዋል። አረ እንዴ ስራችን አይደል? በቃ ሁሉ ነገር በጥበጥ። የሆነ ሰዓት በቃ ግራ ይገባትና እንዴ ምንድነው? ምን አለኝ ሰውዬ? ስራ ሰው ነው። ጧት ወጥ ማታ የሚገባ ሰውዬ ለምንድነው እንደዚህ ማረገው? በፍቅር ማልጠብቀው ትላለች። ግራ ይገባትና አይገባትማ፣ አይገባትም። ግን እኛ ተቀጠቅጣለች። አይ ስትማር ስት አንተ ዩቲዩብ ላይ የታን የመጣችው? ከየት እንደተቀጠቀለች? ከቡልቡላ ነው የመጣችው። ገና ዛሬ ነው የመጣችው። ዛይ ታስክ? አዎ ዩቲዩብ ላይ አይታ በደንብ አይታ የጾለት ቤት አዘጋጀች። እሺ ቤቷ ትልቅ ነው። እሺ ትልቅ ቤት አላት። ዝም ብሎ ባዶ ክፍል በአራት አምስት ባዶ ክፍል አላት። እሺ ከዛ እንዴ ይሄን ቤትማ አንዱን ክፍል የጾለት ቤት አደረገዋለሁ አለችና ስላድኖ ይሄን አሰራራችና እንዳለ ግጥምጥም አደረገችው። እሺ ልትሰግድ እኮ ነው። ልትሰግድ ድፍረቷ ድፍረቷ በጣም ልትሰግድ። ከዚህ በኋላማ በቃ እኔ እንዳቃጠሉኝ እኔ ጋር የተላከው እነሱ ጋር ይሰራል፣ ቆይ ያሳየኛል አለች። እሺ ገባችና ጾለት ቤት ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ድርሳነ ሩፋኤል ገዛችና በቃ እኔን አሁን አረግዛለሁ ወልዳለሁ፣ እኔ ጋር ያሰሩት ግን እኔ ጋር የሰሩት በጠቅላላ እነሱ ጋር ሲሆን አየዋለሁ ብላ ፎከረች። የመላእክት አለቃ ቅዱስ ሚካኤል እውነት ካላሳየ ይሄን ክብርህን በቃ አልዘክርም አለች። በቃ ትዘክረዋለች። ቅዱስ ሚካኤል ግን ያው በወርወር ቤተክርስቲያን እየሄደች ያው ዳቦ ይዛ ምናምን እሱንና መድኃኒዓለምን ትዘክራለች። በዕለተ ቀኑን ተያዝክ በመድኃኒዓለም እንዴ? ይሄ እኮ ሚስጥረኛ አባ ነው የምትለው። ስሙን አጠራውም ራሱ አባ በቃ አባ አባ ምን ነው በቃ ምን እንደምታስደነግጠኝ አለች። ወዴች እና ሪ ብላ አልቀሳ። አረ በስማ ይሄ ከዛ በህልሟ
በህልማ አሳያት በባሏ በኩል ሁለት የወንድ ልጅ አንድ የሴት ልጅ ልብስ አዲስ ልብስ እንደዚህ ነው ሰጥሽ እንኳን አንድ ሁለት መንታ ሰጥሻለሁ አላት። ደስታን የሚነጥቅ እንግዲህ አይነጥላም መተትም ነው። ደስታን የሚነጥቅ ደስታን ከሰው ልጆች የሚነሳ እንዳንደሰት በደስታ እንዳንኖር የሚያደርግ በዋናነት ይሄ አይነጥላና መተት የሚባለው መንፈስ ነው። በተለይ ደስታ ንጠቅ ሲባል መተት ሁልጊዜም ቢሆን ያለን ነገር በማሳጣት ወይንም አገኘነው በቃ ደረስንበት ያነውን ነገር በማሳጣት በመንሳት ደስታችንን ይነጥቅብናል። ደስታችን እግዚአብሔር ከሆነ በቁሳቁስ ያልተመሰረተ በምንም ነገር ያልተመሰረተ ደስታ ካለን ደስታችንን መንካት አይችልም። አሁን ደስታችን እግዚአብሔር ከሆነ መንፈስ በምንም ነገር ደስታችንን ሊነጥቅ አይችልም። ስለዚህ ደስታችንም ማንነታችንም ክብራችን እግዚአብሔር ነው መሆን ያለበት። ሁለት ደግሞ አገኘ ነው ብለን ከእጃችን ሲያመርጥ መቀመጠት መሆኑን በደንብ ማወቅ አለብን። አይነጥላ መሆኑን እድራችን እየሰበረ መሆኑን ነገራችን እያሳጣን እንደሆነ በደንብ ልንረዳ ይገባል። ዝም ብሎ መኖር ሳይሆን የሆነ ነገር ሲጠፋብን ይሄማ መንፈስ ነው ብለን ልንጸልይ ልንሰግድ ልንቀጠቅጥ ይገባል። አወቀች ልክ ሲሞት አረረረ ይሄን ማግዛይር ያረጋው ማለች ይሄን እንዴት መዳን ያለም ያረጋዋል ይሄ ተላከ እኮ ነው አለች። ታሎኒ ባነነች ይሄን እግዚአብሔር ያረጋው ምንድነው ቢያረግ የማይሆን ነገር ቢሆን እንደው እሱ የማይባርከው ቢሆን ወር ሁለት ወር ምን ይሰራል አለች። ወር ሁለት ወር ላይ እኮ አውጥቶ ይጥለዋል። 9 ወርማ እሱ ይሄን እንዳይሰራ ማለች ኢየሱስ ስራ ይሄ አይደለም አለች። ይቻወቀች ኢየሱስ ስራ ይሄ አይደለም አለች። በስንት ብኝ የተመተጥከው? አረ እኔ ምን አውቄ ዝም ብለሽ ሰጡኛል እቀበላለሁ እኔ ምን አውቃለሁ ዝም ብለሽ ሰጧ። አረ ደሞ ብር ተራ ምን ትጠቀማገሽ? አሁን ግጅ ገደልክ ምን ተጠቀማችሁ? ስለምን ቀላቆል በትዳሩ እንቀላለን። ትዳሩ ያስቀዳል እኮ እናንተ ትዳር የላችሁ? አለን ልጅ አለን። እና ምንድን ነው ታዲያ? በስማ ህይወቷ አላየኸውም ቤቷ አላየኸም። እና ይኖራታል የፈለገ ይኖራት ለምን ይኖራታል? ምን ችግር አለ? በቃ ከኛ በታች ነው ልትሆን የምፈልገው። ከኛ በታች በቃ የኛ ባሪያ ሆና የኛ በታች ሆና በቃ እኛን እንዲህ አድርጋ እንድታይ ማለት ነው። ይሄ ምግብ የገባው እኛ አረ በሁሉ ማንገባው ምን አለን ብለህ ነው? በሁሉ የላ የጠጣ ታስገባል። ፋሚሊ እኮ ነን ቤተሰብ ምናምን ነን። በልሽ ተዘጋጅሽ እ አግመታች በመቁጠቃ አይ ገዛለው ዛሬ ነው ገዛ አባራቱ ብላ ዛሬ ገዛ ነበር ገዛች ቅድም ገዛች። እሺ እና በዚህ ነው የምትመጣ እንጋ እና ምን ነው ፈራው? አይ ዝም ብለህ አስወጣኝ ወጣለሁ እኮ። አይ ምን ነው ፈራው እንዴ ያማልኩ እንታ ነክተበት እኮ አታውቅም። አረ የሆነ ሰዓት ድሮ መተመታ ለመትቼ ነበር እና ከዛ የወርሳት ደግሞ አስቋረጥ ፈጠፋ ከዛ አሁን ሰማችና አዘጋ እኮ ምኑ ምንድን ነው ያሰጋ እ ገምን እ ሄዳለሁ ዝም ትሄዳል እንዴ? ዝም ብሎ ሄዳል እንዴ? 9 ወር ካንተ ራስ ቀጥቅጣት የለ ቀጥቅጣት እንዲህ በሀዘን ቀጥቅጠ ሰላም በማሳጣት ቀጥቅጠ አሁን ተቀጠቀሰ። አይ ምን ያልቀጠቀጠ ሄዳ ግን የሚባል ነገር ተቀጥቅጠ ነው የምትሄደው። ተዘጋጅ። ይሄ ግጇን ስራ ሳጣ፣ ይሄ ሰላሟን ስራ ሳጣ፣ ይሄ ስራ በጠበጥካት ነው። በተዘጋጅ እጆ ደግ ባትነውጣ ከውስጥ ጓጅ ሞ ቶሎ ቶ ከማጸ ነውጣ ከግጅ ወጣ ቶሎ አፍልጡ አፍልጡ እኮ በጥ ነውጣ አፍልጡ። አጠቃቂ ስንት ናችሁ? ብዙ ናችሁ። አይን ጥላለ ቡዳለ ዛር አለ። ማን ትባላለ? ዛሩ ማን ትባላለ? ከእናት ነው ከአባት የመጣው? አጠቃላይ ዝም ብለህ ቁጭ ቃል በቃ ደሟን ልቀቅ፣ ደሟን ልቀቅ፣ አጥንቷን ልቀቅ፣ ስጋዋን ልቀቅ፣ ነፍሷን ልቀቅ፣ መንፈሷን ልቀቅ፣ ስጋዋን ልቀቅ። በሙሉ ተዘጋጁ። እጅ ላይ በቅድስት ሥላሴ ስም፣ በጌታችን በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅድስት አርሴማ ስም ሁላችንም አይነ ጥላ ቡዳ መተት ዛር ለቀናት ወደ ሲኦል እንገባለን። በመድኃኒዓለም በኢየሱስ ክርስቶስ ስም ድግምቴ ፈርሷል። ከዛሬ ጀምሮ በሄደችበት አንሄድም፣ በደረሰችበት አንደርስም። ሲኦል ገብተን እንታሰራለን። በእርሱ ሦስት ጊዜ ጭኖጣ ቶሎ አብ ወልድ መንፈስ ቅዱስ ስም ውጣ። እግዚአብሔር ገስጽ ትንሽ አይዞሽ።
ታነሽ ነይ አይዞሽ መድኃኒዓለም ያው ሰማሽ በጣም በጣም አሳየሽ እጥፍ አድርጎ ይሰጥሻል እሺ አሜን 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 አባ በጣም አለቀስኩ እጅግ በጣም ዘጠኝ ተሸክሜ ገብርኤል በጣም አለቀስኩ መድኃኒዓለም ቤት ሂጅ ሁሉላ መድኃኒዓለም ሂጅ እሪም እያለቀስኩ እውነት ካላሳየኸኝ ይሄን እውነት አልኩትኝ መድኃኒዓለምን እውነት ከይሄን ካላሳየኸኝ አልኩት ተገልብጦ ካላሳየኸኝ በቃ እውነት የኔን ልቅሶ ያልቅሶ አልኩ በቃ አመረርኩ ምንም ረክራኸኝ ሳላሳይ ማለት ነው እኔ ያለቀስኩትን ሲያለቅሱ ካላሳየኸኝ በዙፋን የለህም አልኩት የመላእክት አለቃ ቅዱስ ሚካኤል አልኩት ሚካኤል ሂጅ ይሄንን ካላሳየኸኝ በዙፋን የለህም አልኩት ያንተ ስልጣን ውሸት ነው ዝም ብሎ ነው ወሬ ነው አልኩት በቃ የኔን ያሳያቸውና እንባን ይሁት አልኳቸው እንባን ይሁት ማልቀስን ይሁት አራስ ቤት አለቀስኩ 40 ቀን ሙሉ ሁሉን አዘጋጅቼ የገንፎ የለ ልብስ የለ ቤት የለ ሁሉን አዘጋጅቼ ባዶ ስመጣ ባዶ አባ ባዶ ይንገቡ ቤቴ እስኪ አስበው ይኸው በዕለተ ቀኑ ፈታሽ አደገ እንደሰማሽ እኮ ምልክት ወይ ነው ይኸው በዕለተ ቀኑ ጠላትሽን በአንዴ ቀን መተሽ ተያዘልሽ ታሰረልሽ ተደመሰሰልሽ በአንድ ቀን እሺ የበለተ ቀኑ አድኖሻል እሺ በቃ ጥፍ አድርጎ ይሰጥሻል አንድ አተሻግ ሁለት ሶስት አድርጎ ይሰጥሻል እሺ ተከታታይ ቅዳሜ እሺ እና ችግር የለም